ብዙ ልጆችን ይወለዱ አምስት እድለኛ ዝነኞች ውብና የሚያምር ቤተሰብን መስርተው የተረጋጋ ህይወትን የሚመሩ ዝነኞችን ማየት የተለመደ ባይሆንም ጥቂት የማይባሉ ዝነኞች ግን በልጅ ተባርከው ውብ ቤተሰብን መስርተው እየኖሩ ነው። ልጅ የአምላክ ስጦታ መሆኑ ቢታወቅም አብዛኞቹ ዝነኞች ግን ከሥራና መሰል ጉዳዮች ጋር በማያያዝ የሚወልዱትን ልጅ መጠን ለመቆጣጠር ያቀዳሉ። እኛም እንዲያለውን ነገር ለማውገዝ ሳይሆን በመሰረቱት ትዳር ውስጥ 3ና ከዛ በላይ ልጆችን የወለዱ 5 ዝነኞችን ይዘንላችሁ መጥተናል። ሰላም፣ እንዴት ናችሁ? ውድ ያበሻ ምርጥ 5 ቤተሰቦቻችን እንኳን ወደ ቻናላችን ተመልሳችሁ መጣችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ትቆዩ ዘንድ ያክብሮት ግብዣችን ነው። ከሁሉም በፊት ግን ሁሌም እንደምንላችሁ ካላችሁ በርካታ አማራጮች መካከል ቻናላችንን መርጣችሁ በዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። ይህ የሀበሻ ምርጥ 5 ነው። አምስተኛ፣ ሸዊት ከበደ። ብዙ ጊዜ በምትሰራቸው ገጸ ባህሪያት ኃይለኛና በፍቅር ግንኙነት ውስጥ አስቸጋሪ ሴት እንደሆነች አድርገው ብዙዎች ገምቷታል። ነገር ግን ዝነኛዋ እንደዚች ያለች ሴት ፍጹም አይደለችም። ሸዊት ደርባባ፣ መልካም እናትና ለባሏም ሆነ ለልጆቿ እመቤት እንደሆነች በዙሪያዋ ያሉ ሁሉ ይመሰክሩላታል። የወንዶች ጉዳይ በተሰኘው ፊልም ላይ እጅግ ተወዳጅነትን ማግኘት የቻለችው አርቲስቷ በርከት ያሉ ፊልሞችን፣ የሙዚቃ ክሊፖችን፣ በድራማዎችና በማስታወቂያዎች ላይ ተሳትፋ ብቃቷን አስመስክራለች። ነገር ግን ከዚህ ሁሉ ስኬት አስቀድሞ ቤተሰቦቿ ፈጽሞ እንደዚህ ወዳለው ሙያ እንድትገባ አይፈልጉም ነበርና በዚህም ለምትወደው ሙያ ስትል ብዙ መሰናክሎችን ለማለፍ ተገዳ ነበር። ታዲያ ዝነኛዋ ከሚሊየነሩ ባለቤቷ ዳዊት ገብረመድህን ጋር በአንድ አጋጣሚ ተዋውቀው የሚያምር ቤተሰብን እስከ መመስረት ድረስ የዘለቀ ስኬታማ የትዳር ህይወት መገንባት ችለዋል። በትዳር ውስጥ ከተጣመሩ በኋላ 3 ልጆችንም ማፍራት ችለዋል። ባለቤቷ ዳዊት ገብረመድህን በንግዱ ዓለም ተሰማርቶ የሚገኝ አስመጭና ላኪ ነው። ቀሪ ዘመናቸው የተባረከ እንዲሆን እየተመኘን ወደ ሌሎቹ ስኬታማ ዝነኞች እንወሰዳችሁ። አራተኛ፣ ዳግማዊት ጸሐዬ። በሀገራችን የዝነኞች ታሪክ ላይ በአንድ ሙያ ላይ ተሰማርተው ትዳርን ከመሰረቱ ዝነኞች መካከል ድምፃዊት ዳግማዊት ጸሐዬ እና የተዋናይ ሳምሶን ታደሰ ቤቢ ትዳር አንዱ ነው። ዝነኞቹ በትዳር 10 ዓመታትን ያሳለፉ ሲሆን በተማሩበት የኪነ ጥበብ ዓለም ላይ ደግሞ እጅግ አስደናቂ ስራዎችን ማበርከት እንችለዋል። ከአይዶል ተወዳዳሪነት በመነሳት ወደ ሙዚቃው ዓለም የተቀላቀለችው ዳግማዊት ወደ ፊልሙ ዓለም ለመግባት በመንገድ ላይ ያለች ሲሆን ባለቤቷ ሳምሶን በስራዎቹ በርካታ አድናቂዎችን አፍርቷል። ሳምሶን ታደሰና ዳግማዊት እጅግ ውብ የሆነ ቤተሰብን የገነቡ ምርጥ ጥንዶችም ናቸው። በሙያቸው የሚደጋገፉና እርስ በርስ የሚከባበሩ ከመሆናቸው ባሻገር እጅግ የሚዋደዱ መሆናቸውን በዙሪያቸው ያሉ ሰዎች ሲናገሩ ይሰማል። ጥንዶቹ ቀን በየፊናቸው ሲኳቱን ውለው ምሽት ለመግባት የሚናፍቁበት ቤተሰብን የገነቡ ሲሆን ከስራ የተረፈ ጊዜያቸውን ሁሉ በጋራ ያሳልፋሉ። ከትዳራቸው 3 ልጆችን ያፈሩ ሲሆን በእነዚህም ደስተኛ መሆኑን ሳምሶን ታደሰ ዘወትር ይናገራል። ባለቤቱን እንደ ልዩ ስጦታውን እንደሚቆጥራት ሲናገር ብዙዎችን ማስገረሙ አልቀረም። እሷን ብትሆን ባለቤቷን የምትወድና የምትንከባከብ መሆኗ የሚያጠያይቅ ጉዳይ አይደለም። እኛም ይህን ውብ ቤተሰብ በዝርዝራችን ላይ የአራተኝነት ቦታውን ሰጥተነዋል። ሶስተኛ፣ አምለሰት ሙጬ። አጀብ የሚያስብል ትዳርን ከመሰረቱ የሚያምር ኑሮን ከሚመሩ ዝነኞች መካከል የሁለቱን ስም አለማንሳት ምቀኝነት ነው። ሁለቱም በሚሰሯቸው ስራዎች ተቀባይነትን ያገኙና በህዝቡ ዘንድ ተወዳጅ የሆኑ ሲሆን በሚሰሩት ስራ እጅግ ከፍተኛ ገቢንም ያገኛሉ። ቴዲ አፍሮ እሷ ከሴቶች ሁሉ እንደምትለይ ከቃላትም አልፎ በበርካታ ሙዚቃዎቹ ነግሮናል። ከነዚህም በተጨማሪ ከዓመታት በፊት የአረንጓዴ አሻራ ጥናታዊ ጽሑፏን ስታስመርቅ አስገራሚ ስጦታንም ሰጥቷት ነበር። እሷም የእሱን እሱም የእሷን ሙያ ያከብራሉ። ይህም ለትዳር ወሳኝ መሆኑን ብዙዎች ይስማማሉ። አምለሰትም በበኩሏ ለእሱ ያላትን ፍቅርና አክብሮት በማርስ ከጧፍ ሙዚቃ ድንቅ ስጦታ በማበርከት አሳይተዋለች።
ይህ ውብ ትዳር ከሰሞኑ ሶስተኛ ልጅ ፈጠረ ሲሆን ይዋርክላቸው እያል ወደ ቀጣዩ እንሰዳችሁ። ሁለተኛ ዝና ብዙ ጸጋይ በተወዳጁ ሰው ለሰው ድራማ ተወዳጅነትን ማግኘት እንደቻለ ብዙዎች ይስማማሉ። አሁን ላይ ኑሮን በሀገረ አሜሪካ አድርጎ በሼፍነት ሙያ መስክ ተሰማርቶ የሚገኝ ሲሆን ብዙዎች ከዛ ተወዳጅ ገጸ ባህሪ በኋላ ሊዘነጉት እንዳይችል ሆኖ ልባችን ላይ ታትሟል። ከተወዳጁ ሰው ለሰው ድራማ በፊት ቢሆን በሬስቶራንት የንግድ ዘርፍ ላይ ተሰማርቶ የሚገኝ በመሆኑ በድጋሚ በተቀላቀለው የምግብ ዝግጅት የሙያ ዘርፍ እንዲሳካለት ብዙዎች ገና ከጅምሩ አንስቶ እርግጠኞች ነበሩ። አሁን ላይ ባላገር በተሰኘው በሜሪላንድ ግዛት ውስጥ በሚገኝ ውቅ ምግብ ቤት ውስጥ የሚወደውን ሙያ የሚሰራው ተወዳጁ ተዋናይ ዝና ብዙ በልጅ ከተባረኩ ዝነኞች መካከል አንዱ ነው። ዝና ብዙ አሁን ላይ የአራት ልጆች አባት ሲሆን የባለቤቱን ጠንካራነት አንስቶ አይጠግብም። አርቲስቱ በላይ በላይ የወለዳቸው አራት ሴት ልጆችን በማሳደጉ በኩል የባለቤቱ ድርሻ ከፍተኛ መሆኑን ሲመሰክር ይሰማል። በሀገረ አሜሪካ የኑሮ ጫና አራት በተደራራቢ የእድሜ ክልል ላይ ያሉ ልጆችን ማሳደግ እጅግ ከባድ መሆኑን በመረዳት እኛም ቤተሰቡ ምን ያህል ክብርና ፍቅር እንዳለው ሳናነሳ ማለፍ አንወድም። ቀሪ የትዳራቸው ዘመን የተባረከ እንዲሆን በመመኘት ወደ ቀጣዩና የመጨረሻው አስደናቂ ቤተሰብ እንወሰዳችሁ። አንደኛ አብራር አብዱ። ጊዜው 1978 ነበር። ብርሃኑ ዘሪሁን የደረሰው ቲያትርን ለመድረክ ሲበቃ ጥቂት ወራት ብቻ ቀርተውታል። ድርሰቱ በጣም ጥርት ባለ አማርኛ የተጻፈ ነበር። ታዲያ ቲያትሩ ላይ ጣሊያንን ወክለህ ተውን ተብሎ የተመረጠው ተዋናዩ አማርኛውን እንዳላበላሽ ጣሊያን መሆኑ የሚያሳይ ነገር መኖር አለበት፣ ተመልካቹ ፍጹም ፈረንጅ ነው ብሎ ማመን አለበት ሲል ለቲያትሩ አዘጋጅ ሹክ አለው። ከዛም ፊቱ ሜካፕ ተቀባ፣ ቋንቋውን ግማሹን የጣሊያንኛ አድርጎ ግማሹን ጠመም አድርጎ ለእይታ በቃው። በዛ ምክንያት ቲያትሩ እጅግ ተወዳጅ ሆነ። ረጅም ጊዜ መድረክ ላይ ታየ። መድረክ ላይ የእውነት ጣሊያን መስሏቸው ለመግደል ሁሉ ሙከራ ያደረጉበት ሰዎች እንደነበሩ በቦታው የነበሩ የጥበብ ሰዎች ምስክር ናቸው። ከኪነ ጥበቡ ዓለም ባሻገር መልካም ቤተሰብን መመስረት የቻለው አርቲስት አብራር አብዶ በዝርዝራችን ላይ የአንደኝነት ስፍራውን ያለ ምክንያት አልሰጠ ነው። ለ42 ዓመታት በመድረክ ላይ ያለ አቋም መዋዠቅ መስራት የቻለው ድንቁ ተዋናይ ጠልፌሩ ያገባኋት ካለው የትዳር አጋሩ የሚያስቀና ቤተሰብን መስርቶ አምስት ልጆችንም መውለድ ችሏል። ይህ ትዳሩ ለብዙ ዝነኞች ማስተማሪያ የሚሆንና እኛም በስራችን ላይ ቀዳሚ አድርገነዋል። ውድ ተመልካቾቻችን ለዛሬ ያሰናዳንላችሁ ምርጥ ቪዲዮ የስካውኑን ይመስል ነበር። ቪዲዮውን ከወደዱት ላይክ እና ሼር በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን ሰብስክራይብ ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያነሳ ወደ እናንተ የሚያደርስ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት ማንኛውም አይነት ርዕሰ ጉዳይ ካላችሁ በአስተያየት መጻፊያ በኩል አድርሱን እያል በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ በጎ በጎን ከበጎች እጥፍ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ። ሰላም።